ቃል ልታስታውሱ ይገባል። በገጽ 15 ላይ ቫይረሶች እየፈሉ ይመጣሉ፣ ሚሊዮኖችን ያጠፋሉ፣ ረሃብ ይነግሳል፣ ሚሊዮኖችን ያለ ከልካይ ይወስዳል ያጠፋል ይላል። የዛሬ 10 ዓመት የተነገረው ቫይረስ አሁን እየፈላል መጣም ወገኖች። ሚሊዮኖችን ይወስዳ አይደለም ገና ሚሊዮኖችን ሳይሆን ቢሊዮኖችን ይወስዳል። ረሃብ አለገሰ በየቦታው ረሃብ ነክሷል። ረሃብም ያለ ከልካይስ ቢህ እየፈጀ ነው። አልፎ ተርፎ ባሁን ጊዜ ጦርነትም እንደዚሁ የነገሰ ነው። ግጭት ፍጭት በየቦታው ነው። ሰላም የለም። ይህ ሁሉ እውነት ፈጦ ያየነው ነው። ስለ ወቅቱም ሁኔታ ሆነ ስለሚመጣው ሁኔታ ስለነዚህ ሁሉ ምክርን እየለገስን ያለነው ሰው በዚህች እንኳን ባለቀይ ሰዓት ንሳ ይገባን ብለን ተስፋ በማድረግ ነው። እግዚአብሔር አይዘበትበትም የፍርድ አምላክ ነው። ስለዚህ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች አስተውለን ልንራመድ ይገባናል። እስቲ በስተመጨረሻ የነቢዩ ዕንባቆም ጸሎት በመዝሙር ምን ብሎ እንደተናገረ በመንፈስ ሆኖ የተናገረውን የእግዚአብሔርን ኃይለ ቃል አንብበን በዚህ እንደመድማለን። አቤቱ ዝናህን ሰምቼ ፈራው። አቤቱ በአመታት መካከል ስራህን ፈጽም። በአመታት መካከል ትታወቅ። በመዓት ጊዜ ምህረትን አስብ። እግዚአብሔር ከቴማን ቅዱሱንም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል። ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል። ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል። የእሳትም ነበልባል ከእግሩ ይወጣል። ቆመ ምድርንም አወካት። ተመለከተ አሕዛብንም አናወጠ። የዘላለም ተራሮች ተቀጠቀጡ። የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ። አሁን ወገኖቼ የኢትዮጵያ ድንኳኖች አገራችን እየተጨነቀ አይደለም? እየተጠበበ አይደለም? የምድያም አገር መጋረጃዎች ተንቀጠቀጡ። አዎ ምድያም በቀደምት ጊዜ የኢትዮጵያ ግዛት የሆነው አካል ወይም ስያሜ ነው። በእውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣህ በወንዞች ላይ መዓትህም በባህር ላይ ነውን? በፈረሶችና በማዳንህ ሰረገሎች ላይ ተቀምጠሃልና በቃልህ እንደ ማልህ መቅሰፍትህን አወጣህ ቀስትህንም ገተርህ ይላል። በቃልህ እንደ ማልህ። አዎ በእግዚአብሔር ቃል ፍርድ ተላለፈ። በእግዚአብሔር ቃል እውነት ተገለጸ። በእግዚአብሔር ቃል በባሮቹ በኩል ለሁሉም ያለም ያዳም ዘር በሙሉ እውነት ቃሉ ተገለጸ። ፍርዱ ተገለጸ። እግዚአብሔር እንደተናገረው እንደማለው ቃል ኪዳን እንደገባው ዛሬ ይኸው ሰዓቱ ሞላ። መቅሰፍትህን አወጣ ቀስትህንም ገተር ይላል። መቅሰፍቶች ከፊት ቀድመዋል። እያያችሁት ነው አይደል? አዎ ቀስቱንም ገትሯል። ምድርን ሰነጠቅህ። ፈሳሾችን አወጣህ። አዎ ተፈጥሮ ዛሬ ዝናቡ፣ ጎርፉ፣ ማዕበሉ ሁሉ ምድርን እያናወጠ ነው። ተራሮች አንተን አይተው ተጨነቁ። ተራሮች ሲባል ወገኖቼ ተራራ አይደለም፣ መንግስታት፣ ከፍ ከፍ ያሉ መንግስታት። የውሃ ሞገድ አልፏል።
قلايوم دمصون ساتوال اجونم ودلاي انستوال فلاصو تشيكوت وبت برهان يتنسا كمين بوغبغوم كطور حصدال يتنسا صحاينا چرقا بمنوراچو قومو بمدر لاي بمعات ترامده احزابن بقطا اهيد هاچو حزبه لمتادك ግዴኑ የሚመጣ ወገኖች ደጋግመን ምን ነግረውም ለዚህ ነው የኢትዮጵያ ለምብራን ቤተሰቦች ይሄ ነው የሚመጣው ህዝብህን ለመታደግ ነው ያለው የቀባውንም ለማዳን ወጣህ አው እግዚአብሔር ይመስገን አገልጋዮቹን ባሮቹን ልጆቹን የመረጣቸው ያሰባቸውን ይወደዳቸውን ህዝቡን ለመታደግ የቀባውንም ለማዳን ወጣ እግዚአብሔር ያጥያተኛውን ቤት ራስ ቀጠቀጥህ መሰረቱን እስካንገቱ ድረስ ገለጥህ ያለቆችን ራስ በገዛ በትራቸው ወጋ አው ይሄ ነው ወገኖቼ በትራ ዘጋጅቷል የዘመናችን አለቆች ጦር አሰናርተዋል ኒኩለር ሰርተዋል ጀት ሰርተዋል ምድር ሁሉ በነሱ ቀራ ቀምቦ ተጨናንቃለች እንኳን ምድር አየሩንም ወልተውታል ጠፈሩንም ወልተውታል ያልሰሩት መሳሪያ የለም በገዛ በትራቸው ነው የሚለው በገዛ መሳሪያቸው ወጋቸው ይላል በገዛ መሳሪያቸው ተዋክቶ ያልቃሉ እኔን ይበትኑ ዘንድ እንዳውሎ ነፋስ መጡ ነው የሚለው አሁን እግዚአብሔርን ህዝብ ለመበተን ለማጥፋት ነው ይወጡት በኢትዮጵያ ላይ የሚደረገውን ሴራ ያያያችሁት ነው ችግረኛውን በሰውር ለመዋጥ ደስታቸው ነው ይሄ እውነት ነው ወገኖቼ ረሃብተኛውን ቢያልቅ በሽታ ቢፈጅ እርስ በርስ ቢፋጅ ለነሱ ምንም ደስታ ነው እዚህ ጋር ሰው አለቀ እዛ ጋር ተፈጨ ተቆላ ምንም ስሜት አይሰጣቸውም ይሄው ያያያችሁ ነው እርስ በርሱ ሲፋጅ ሲተላለቅ ራብ ሲፈጀው ራሳቸው ቹ የሚሏቸው ታጣቂዎች ህዝብን ሲጨፈጭፉ እነሱ ምንም ማይሰማቸው ደስታ ነው የሚሰማቸው ላለቃቸው ለዲያብሎስ ደም ያፈሰሱ ፈረሶችን በባህር በብዙዎችም ላይ አስረገጠ አጣ እንግዲህ እግዚአብሔር እንዲህ ነው እኔ ሰምቻለሁ ልቤም ደነገጠብኝ አለ እንባቆ ከድምጹ የተነሳ ከንፈሮቼ ተንቀጠቀጡ መንቀጥቀጥ ወዳጡንች አጥንቶቼ ውስጥ ገባ በስፍራዬ ሆኜ ተናወጥሁ በሚያስጨንቁን ህዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ ተጠብቃለሁ ወገኖቼ ለዚህ ነው ዝም ብላችሁ ታገሱ በመርከባችሁ ተሳፍራችኋል የሚመጣውን በትግስት ጠብቁ በሚያስጨንቁን ህዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ አው ምንም እንኳን በለስ ባታፈራ ቦይንም ሀረግ ፍሬ ባይገኝ አው ችግር ቢነክስ ረሃብ ቢነክስ ማጣት ቢነክስም የወይራ ስራ ቢጎድል እርሾችም መብልም ባይሰጡ በጎች ከበረቱ ቢጠፉ ላሞችም በጋጡ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ አምላክ አሴት አደርጋለሁ ጌታ እግዚአብሔር ኃይሌ ነው እግሮቼን እንደዋላ እግሮች ያደርጋል በከፍታዎችም ላይ ያስሄደኛል ይላል እንግዲህ ወገኖቼ በዚህ ዛሬ በሰጠነው መግለጫ አንድ ቁም ነገር ጨብጣችኋል ብዬ ተስፋ አደርጋለሁ እንከተብ ይያላችሁ ለምትሯሯጡ የዲያብሎስ አዳራሽ ሰፊ ነው ይሰበስባችኋል ጨለማው ሰብስቦ አይጠግም ያስገባችኋል በስተመጨረሻ ደግሞ ምርጫችሁ ነውና በዛው ተካተታላችሁ እኔ ምክሬ ለእግዚአብሔር ህዝቦች ነው ለኢትዮጵያ ዓለም ብርሃን ቤተሰቦች ነው ወደ ብርሃን ወጣችኋል በብርሃንም እየተመላለሳችሁ ነው እናንተ ከጨለማ ድል ፈንታ ይላችሁ ድል ፈንታ